ሰላም እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለኋለሁ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ከህይወት ልምዴ ላይ ጫወታችሁ የመጣሁትኝ ብዙዎቻችን እንግዲህ ሴት እናት እንደመሆናችን መጠን የኔ በእርግዝና ሰዓት የነበረኝ ልምድና የአራስ ቤቴ ምን ይመስላል የሚለውን ነገር ነው ይዤላችሁ የመጣሁት። እርግጥ ነው ስለ አመጋገብ ልነግራችሁ የምችለው ማቀውን ያደረኩት እንሱን ስለሆነ ማለት ነው። እንደምትወዱ ተስፋ አደርጋለሁ። አንድም ሰውም ቢሆን ይጠቅማል የማሰብ ይዤላችሁ የመጣሁት አብራችሁ ነው። እንግዲህ ከእርግዝና ጊዜ ብጀምርላችሁ የቅርብ ጊዜው የትንሿ ልጄ ስለሆነ ታውቃላችሁ፣ ሁለት ልጆች አሉኝ። ለማታውቁ እንግዲህ የሁለት ልጆች እናት ነኝ። የትንሿ ልጄን ልምድ ብነግራችሁ የመጀመሪያው ሳምንት እስከ 13ኛው ሳምንት ያለው ጊዜ ምንም አይነት የአመጋገብ ለውጥ አናደርግም። ከሚከሰተው የህመም ምልክቶች ሌላ በተለየ መልኩ እንግዲህ የረሃብ ስሜት አይሰማንም እና አመጋገቤ ያው ሁሌ እንደምመገበው ነበረ። ከዛ ከ13ኛው ሳምንት እስከ 26ኛው ሳምንት ያለው እንግዲህ የረሃብ ስሜት ይሰማናል፣ ተጨማሪ ካሎሪ ያስፈልገናል። በዛ ሰዓት ያደረኩትኝ በተሻለ መጠን ቁርስ፣ ምሳ፣ እራቴን እንደ ሁሌውም ከተመገብኩ በኋላ በመሀል ሲርበኝ በፋይበር የበለጸጉ ምግቦችን ነገር ግን ደግሞ እኔ ላይ ኪሎ ሊጨምሩ የማይችሉ ምግቦችን ማለት ነው። ብዙ ፋት የሌላቸው እንደ ጎመን ሊሆን ይችላል፣ ብሮኮሊ፣ ፒናት ሊሆን ይችላል። ቀለል ባለመልኩ ደግሞ እርጎ፣ ፍራፍሬ፣ በቃ እንደዚህ አይነት ምግቦች ነበር ስመገብ የነበረው። ከዛ በኋላ ልክ 6 ወር ሲሆነኝ ወደ ኢትዮጵያ ሄድኩኝና 8 ወር ከ15 ቀን ሲሆነ የመጣሁት። በነገራችን ላይ ሁለቱንም ልጆች የወለድኩት እኔ አመጋገቤም እርግጥ ነው ረድቶኛል፣ ከእግዚአብሔር ጋር እግዚአብሔርም ረድቶኝ በኖርማል ነው አምጬ ነው የወለድኩትኝ። ምንም አይነት ኪሎ አንድም ኪሎ ላይ የጨመርኩት ነገር የለም። ሁለቱም ልጆቼም ስወልድ ልጆቼም ትክክለኛው ኪሎ ነበር የነበራቸው። ለዛ ደግሞ ፎቶዬንም አስቀምጥላችሁ እሞክራለሁ ማለት ነው። ከዛ ልክ 6 ወር ላይ ሲሆን ኢትዮጵያ ከሄድኩ በኋላ ያደረኩትኝ ያው ይሄን ነው ያበላል ልምዴን ማለት ነው። ቁርስ፣ ምሳ፣ እራት ራቴን በጊዜ ነው የምበላው። በመሀል በመሀል ያው ሲርበኝ ማለት ነው እነኚህ ያልኳችሁ ነገሮች ፍራፍሬዎች፣ አትክልቶች በጣም መገብ ነበር። ኢትዮጵያ ደግሞ በጣም ደስ የሚለው እነኚህ ይሄ ቦለቄ፣ ሽምብራ፣ ምስር፣ በጣም ጎመን የሁል ቀን የበየቀኑ ምግቦቻችን ናቸው። ስለዚህ በጣም ረድተውኛል ብዬ አስባለሁ። ሽሮም ሽሮ ነው፣ ምስር ወጥም ምስር ወጥ ነው፣ ጎመን አለ። ስለዚህ ጥሩ ተስማምቶኝ በጣም ጥሩ አበላል ነበር ማድረግ የነበረው። ከዛ በኋላ እንዳልኳችሁ እንዲህ ራብ ራብ ሲለኝ ከፍራፍሬና ከአትክልቱ በተጨማሪ የገብስ ቆሎ በጣም መገብ ነበረ። ራብ ሲላችሁ የገብስ ቆሏችሁን ለውዝ አለው፣ ሽምብራ አለው፣ ሱፍ አለው፣ ጥሩ ንጥረ ነገር ነው በውስጡ ያለው ማለት ነው። እሱን ትንሽ እንደዚህ ሁለት እፍኝም እንደዚህ እፍኝ ታውቃላችኋል፣ በእጅ እንደዚህ ማለት ነው። እንደሱ በላና ውሃዬን ጠጣለሁ። ከዛ ጥግብ ብዬ በደንብ አድርጎ ረዘም ላለ ሰዓት ከወትሮ በተለየ በደንብ አድርጎ ይይዘ ነበር ማለት ነው። ስለዚህ እሱ ልምዴ በጣም ጠቅሞኛል ብዬ አስባለሁ። ከዛ 8 ወር ከ15 ቀን ሲሆን ወደ ግሪክ መጣሁኝ። ከዛ ወለድኩ ማለት ነው። ከዛ በአራስነት ጊዜ ያደረኩት ደግሞ ልምድ ማለት ነው። እውነት ነው የምላችሁ አራስ ቤት በጣም ቆንጆ ነው። ከልጆቻችሁ ጋር ጥሩ ጊዜ ማሳለፍ በጣም ጥሩ ነገር ነው። ነገር ግን እኔ የአራስ ቤት ልምዶቻችንን ማለት ነው ከአያቶቻችን ከእናቶቻችን ስንወስድ ምንድን ነው ባህላችን ስንወስድ ማለት ነው የአኗኗር ዘያቸውን የአኗኗር ስርዓታቸውን አልወሰድ ነው እዛ ጋር ተላልፈናል ብዬ ነው የማስበው። ምክንያቱም ይህን የማወራው ለእንደኔ አይነት ብዙ እንቅስቃሴ ለማናደርግ ማለት በተለያየ ምክንያት በስራ ምክንያት ሊሆን ይችላል ለማናደርግ ሰዎች ነው እንጂ የጉልበት ስራ ለሚሰሩ ሰዎች አለም እያወሩ ያለሁትኝ። እነሱ ምንም ጥያቄ የለውም፣ ያስፈልጋቸዋል። የሚደረገው ነገር ሁሉ ትክክል ነው ብዬ ነው የማስበው። እኛ ግን የአኗኗር ስርዓታቸውን የቤተሰቦቻችንን አልወረስ ነው በዛ ተላልፈናል ብዬ የምላችሁ ለምደው መሰላችሁ? እኔ ለምሳሌ አንዲት እናት ስጠይቅ አረም እያረምኩ ነው ምጤ የመጣብኝ ብሎ ያጫወቱኝ እናት አሉ። አስባችሁታል? እስከ መጨረሻው ደቂቃ ድረስ ምጥ እስከሚመጣባቸው ድረስ የጉልበት ስራ እየሰሩ ነበር ማለት ነው። በጣም ብዙ ካሎሪ እያወጡ ነበር ማለት በጣም እየደከሙ ነበር ማለት ነው። ስለዚህ እሳቸው አሁን 3 ወር አይደለም 4 ወርም ከዛም በላይም አስቀምጣችሁ ብትመግቧቸው ተመልሰው ደግሞ ያንን የተመገቡትን ካሎሪ
ያስወጡታል ማለት ነው። ምክንያቱም ወፍጮ አለ፣ ወፍጮ ይፈጫል። በገጠር ወንዝ ተኬዶ ውሃ ይቀዳል በቀን ሁለት ጊዜ። ቁልቁለት አለ፣ ዳገት አለ። ያ ራሱ ትልቅ ስፖርት ነው። ከአራስ ቤት ከወጡ በኋላ ልላችሁ ፈልጌ ነው። ገበያ ሲሄዱ ሁለት ሰዓት ሊሆን ይችላል የሚፈጅባቸው፣ ወይ አንድ ሰዓት ሊሆን ይችላል የሚፈጅባቸው። ያ ራሱ በጣም ትልቅ ስፖርት ነው። በጣም ብዙ የጉልበት ስራ ይሰራሉ ማለት ነው። በዛ ሰዓት በአራስ ቤት ሆኖ የተመገቡትን ያስገቡትን ካሎሪ መልሰው የሚያሰጡበት ቦታ አላቸው ማለት ነው። እኛ ግን ያንን ነገር አናደርገውም። በእናቶቻችንም እናቶቻችንም ቢሆኑ ማለት ነው። እስቲ አስተውላችሁታል? በጣም እኮ ነው የሚራመዱት። ለቅሶ አለ፣ ሰርግ አለ፣ ገበያ አለ። በቃ በጣም ብዙ ይራምዳሉ። ወደዛ ወደ ሲሉ የምታዩቸው እና እነሱም ቢሆኑ ይገባቸዋል ብዬ የማስበው። እኛ ጋር ስንመጣ አይምሯችን ነው እንጂ የሚደክመው ሰውናችን የደክመ ነው ብዬ አላስብም። ምክንያቱም አኗኗራችን ተቀይሯል። ምናልባትም ከቤት እንወጣለን፣ በመኪና ስራ እንሄዳለን፣ ስራ ቦታ እንቀመጣለን፣ ስራ እንሰራለን። ከዛ በኋላ ከስራ ስንወጣ ደግሞ ወይ ከጓደኞቻችን ጋር ልበላችሁ፣ ምሳሌ ነው፣ ካፌም ሊሆን አይደለም እንሄደው፣ እዛ ሄደን መቀመጥ ነው። ወይ ከልጆቻችሁ ጋር ሲኒማም ሊሆን ይችላል መቀመጥ ነው። እቤት መታችሁ ቴሌቪዥን ማየት ይሆናል መቀመጥ ነው። በቃ ምንም የምናደርገው እንቅስቃሴያችን በጣም የተገደበ ነው፣ በጣም ውስን ነው። ስለዚህ አራስ ቤት ሆነን ሶስት ወር ሁለት ወር የበላነውን ምግብ ያስገባነውን ካሎሪ የምናስወጣበት ምክንያት ስለሌለ አበላላችን ላይ መጠንቀቅ አለብን ብዬ አስባለሁ። በሁለተኛ ደረጃ ደግሞ የአኗኗራቸውን ስርዓት አብረን አልወሰድም ተላልፈናል ብያችሁ ምላችሁ። ድሮ ድሮ ለምሳሌ ልበላችሁና ምሳሌ የምነግራችሁ አንድ ሴት ልትወልድ ስትል የሚዘጋጅ ነገር አለ አይደለ? የገንፎ እህል አለ፣ 10 ኪሎ ቅቤ ይነጠራል፣ ከዛ በላይም ሊሆን ይችላል። በግ ይታረዳል፣ 2-3 በግ ነው የሚታረደው። ድሮ ሰው ሲመጣ ሊጠይቃችሁ ሲመጣ ለእያንዳንዱ ሰው ገንፎ ተገንፍቶ ይቀርባል አይደለ? ያ ምንድነው መሰላችሁ? ካነጠራችሁት 10 ኪሎ ቅቤ ሌላም ሰው የሚበላ አለ ማለት ነው። ሁሉንም እናንተ አትጨርሱም። አሁን ግን ኑሯችን ቆጠብ ያለ ስለሆነ እንደሰው አይነት ኑሮ ስለማንኖር ማለት ነው የሚመጣው እንግዳ እንኳን ቢመጣ ወይ ኩኪስ ነው ምና የሚቀርብለት ወይ የሆነ ዳቦ ቆሎ ነገር ወይ ቆሎ ነገር ምናምን ነው የሚቀርበው። ብዙ ጊዜ አሁን ገንፎ የተገነፋ ለመጣ ሰው ሁሉ አይቀረብም። እና እንግዲህ እናንተ ያነጠራችሁትን ቅቤ ብቻችሁን ከበላችሁ ለእንግዳ ካላካፈላችሁ፣ ያረድነውን በግ ብቻችንን ከበላ ነው 2-3 በግ በሁለት ወር ሶስት ወር ውስጥ እንግዲህ አስቡት። በጣም ኪሏችን ጥያቄ ውስጥ ነው የሚገባው። ብዙ ጊዜ ለሁለት ስለምትበይ ይባላል። ነገር ግን እኔ ቅባት ለወተት ይረዳል ብዬ አላስብም፣ አይረዳምም። በተቻለ መጠን በዛ ፋንታ ግን አትክልታችንን ፍራፍሬያችንን ብንመገብ ፈሳሽ ነገር ብንወስድ በጣም ጠቃሚ ነው ብዬ አስባለሁ። እኔ ያደረኩትኝ በተቻለ መጠን እግዚአብሔር ይመስገን የተመጣጠነ ምግብ ነው ሁሌ የምመገበው። ይህንኑ አይነት ያበላል ስርዓቴን አራስ ቤትም እያለሁኝ በላሁኝ። ከዛ በተረፈ ግን ለልጄ ወተት ሊጠቅመው ወይም ለወተት ሊረኝ የሚችል ነገር የእርግዝና ጊዜ ስመገብ የነበረውን ብዙ ፍራፍሬ፣ ብዙ አትክልት፣ ብዙ በፋይበር የበለጸጉ ምግቦችን ብዙ ቅቤ አልተመገብኩም፣ ወይም ደግሞ ብዙ ቅባት አልተመገብኩም ማለት ነው። ለጡትም ምንም አልተቸገርኩም። ልጄን 2 ዓመት ከ4 ወር ከ5 ወር ድረስ ነው ያጠባኋትኝ። ምንም አይነት የወተት ችግርም አልነበረብኝም። በቃ እኔ በቃ ከዚህ በኋላ መጥባት የለባትም ብዬ እስከማስብበት ጊዜ ድረስ ወይም እስከምወስንበት ጊዜ ድረስ አልተቸገርኩም። በዛ ሁኔታ ነበር ያሳለፍኩት ማለት ነው። ይሄ ነው የኔ ልምድ። እናንተም ትጠቀሙበታላችሁ ብዬ አስባለሁ። ምክንያቱም የብዙ እናቶች የብዙ እህቶች የሰውነት ለውጥ የጤና እክል የሚገጥመው የዚህ አሁን ማለት ነው በዚህ በአራስ ቤት በሚደረግ የአመጋገብ ስርዓት መዛባት ነው ብዬ አስባለሁ። ምክንያቱም አኗኗራችን ተቀይሯል እንጂ እንደ ድሮ ቢሆን እንደ ድሮ የምንንቀሳቀስን ነግሬያቸዋለሁ። ቅድም እንደነገርኳቸው እንደ እናቶቻችን እንደ አያቶቻችን የምንንቀሳቀስ ቢሆን ችግር የለውም። ግን እየተንቀሳቀስን አይደለም። አይምሯችን ስለሚደክም እኛ ይመስላል እንጂ የምንንቀሳቀስ እየተንቀሳቀስን በፍጹም አይደለም። ስለዚህ ያ ነገር ብናስብበት ብዬ እላለሁ ማለት ነው። በሁለተኛ ደረጃ አራስ ቤት እኔ በጣም ነው ባህሌን የማከብረው፣ ምንም ጥያቄ የለውም። አራስ ቤት ባለንበት ሰዓት
ከቤታችን አንውጣ እንጂ ያው ባህል ስለሆነ ማለት ነው። ቤቴ ውስጥ በጣም እንቀነቅ ነበረ። ትልቋ ልጄ ህፃን ሆና ትሄድ ነበረ። ልጄን ተነስቼ ገላጥቤ ምን ብዬ ልብስ አለባብሼ በቃ ሁሉን ነገር የቀረልኝ ከበሬ ወጥቼ አልሸኛትም ነበር ማለት ነው። ስለዚህ እቤት ውስጥ መንቀሳቀስ ይልመድብን ብዬ እላለሁ። እንደዚህ በጣም ቁጭ ብለን እዛው እንበላለን፣ እዛው እንተኛለን። እንደገና እሱ ነገር በጣም ሰውነታችን ላይ ትልቅ ለውጥ ያደርጋል ብዬ ነው የማስበው። ስለዚህ እንደዛ አይነት ልምድ ባናረግ ብዬ እላለሁ። ወይም ደግሞ ብናስብበት ያ ነገር ጠቃሚ ነውን ምንም ችግር አያመጣብንም ብለን ብናስብበት ብዬ እላለሁ። አሁን ደግሞ የማየው ልምድ ብለው መሰላችሁ፣ በጣም ይሄ መቼም ጨቀጨቀች እንደምትሉ እርግጠኛ ነኝ፣ ሶፍት ድሪንክ መጠጣት ማለት ነው። ለጡት ይሆንሻል፣ ጠጭ፣ ለጡት ይሆንሻል ነው የታሸገ ጁስ፣ ለጡት ይሆንሻል። እውነት ነው የምላችሁ፣ ምንም አይጠቅምም። እንደውም ለወተት ከሚሆን ይልቅ በጣም ለጤናችሁ ችግር የሚያመጣ ነገር ቢኖር ይሄ ታሸገ ምናምን ጁስ ነው። በእውነት ነው የምላችሁ፣ ምንም ነገር የለውም። ቃና፣ ቀለምና ስኳር ነው። ስለዚህ እሱን በመጠጣት ተጠቃሚ አትሆኑም። እውነቴን ነው የምላችሁ። እነኝን ነገሮች ስታደርጉ እንግዲህ ቆም ብላችሁ ብታስቡ ብዬ ላለሁኝ። የእኔ ልምድ ይሄን ይመስል ነበረ። እምትችሉ ደግሞ ሰዎች ካላችሁ እኔ ስላረኩኝና ስለጠቀመኝ ነው። ስለ አመጋገብ ስርዓት የሚያውቁ የጤና ባለሙያዎች አሉ። የልጃችሁንና የእናንተን ጤና ስትከታተሉ በጎን ደግሞ የምትችሉ ሰዎች እድሉ የምታገኙ ሰዎች እንደዚህ የምግብ ስርዓት አማካሪዎችን ብታማክሩ፣ የአበላል ስርዓትን የሚያማክሩ ሰዎች ማለት ነው፣ እነሱ ብታማክሩ ለእኔ በጣም ጠቅሞኛል። በጣም ቆንጆ ነው ብዬ አስባለሁ። አውቃለሁ እኔ ባለሙያ አይደለሁም፣ የጤና ባለሙያ አይደለሁም። ነገር ግን እኔ ካረኩት ልምድ አንድም ሰው እንኳን ቢጠቀም ብዬ ነው ይሄን የምነግራችሁ። እንደነገርኳችሁ አንድም ኪሎ አልጨመርኩም። ሁለቱንም ልጆቼን ስወልድ ምናልባት ቀልድ ሊመስላችሁ ይችላል። ፎቶን አስቀምጥላችኋለሁ በተቻለ መጠን። እንግዲህ ይሄ ይመስላል ብዬ እላለሁ። የእናንተንም ደግሞ ውስጥ የህይወት ልምዳችሁን አራስ ቤት እያላችሁ ምን ይመስል ነበር አራስ ቤታችሁ፣ እርጉዝ እያላችሁ ስንት ኪሎ ጨምራችሁ፣ የጠቀማችሁን የተጎዳችሁበትን ብትጽፉልኝ እንማማርበታለን ብዬ አስባለሁ። እንግዲህ ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። የኔ ልምድ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። የሰራትን ደግሞ ካደነቃችሁ ፕሮግራሜን ከወዳችሁት በላይክ ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።